ጤና ስጥ ላይ ተመልካቾቻችን የሶደሬ ቲቪ ነው በቅድሚያም ዋናና እና ዜና የፈረንሳይ የጮ ፕሬዝደንትና የባለቤታቸው የዕድሜ ልዩነት በማህበራዊ ሚዲያ መነጋገሪያ ሆኗል ምርቶቻቸው በጤና ላይ ጉዳት የሚያደርሱ ስድስት የውሃና የከረሜላ አምራቾች ንግድ ፍቃድ ተሰረዘ ጆን ማክፌ በቀላሉ የማይበረበረ ስማርት ስልክ በዚህ ዓመት ለገበያ ይቀርቧል ተባለ የድርቅ ተረጆች ቁጥር ወደ 77 ሚሊዮን አሻቀበ የህዋ ሳይንስ ምሁሩ የቀብር ስነ ተከናወነ መንግስት ሂልተን ሆቴልን ለመሸጥ በወራት ጊዜ ውስጥ ጨረታ ለማውጣት እየተዘጋጀ ነው ቆይታችሁን ከሶዳሬ ቲቪ ጋር አድርጉ ወደ ዝርዝር ዜናችን እናልፋለን የፈረንሳ የጩ ፕሬዝደንትና የባለቤታቸው የእድሜ ልዩነት በማህበራዊ ሚዲያ መነጋገሪያ ሆኗል በፈረንሳይ ፕሬዝደንታዊ ምርጫ የአሸናፊነት ግምት የተሰጣቸው ማኑኤል ማርካንና ባለቤታቸው መካከል ያለው የእድሜ ልዩነት በማህበራዊ ትስስር ድረገጾች ላይ መነጋገሪያ ሆኗል ሁለቱ ጥንዶች መካከል ያለው የእድሜ ልዩነት 24 ዓመት ሲሆን በርካቶችም መነጋገሪያ አድርገውታልን የተባለው ወጣቱ የፈረንሳይ ፕሬዝዳንት ይሆናል ተብሎ ሰፊ ግምት የተሰጣቸው የ39 ዓመቱ ማኑኤል ማርኮን ባለቤታቸው የ64 ዓመት ሴት መሆናቸው ነው መነጋገሪያ የሆነው ሁለቱ ጥንዶች የተገናኙት በትምህርት ቤት ሲሆን በወቅቱም ማርኮን ተማሪ ባለቤታቸው ብርጌት ደግሞ መምህር ነበሩ ታዲያ ማርኮን የ15 ዓመት ታዳጊ እያሉ መምህርቱ ብርጌት ደግሞ የ42 ዓመት ጎል ሆነው ነበር በፍቅር ግንኙነት የጀመሩት ማርኮን በወቅቱ ከመምህርቱ ፍቅር እንደያዛቸውና ሊያገቧቸው እንደሚፈልግ ለወላጆቻቸው ቢናገርም ከወላጃቸው ዘንድ የጠበቀውን ምላሽ አላገኙም ወላጆቻቸውም የልጃቸውን ጥያቄ ውድቅ አድርገውበት እንደነበር ነው የተነገረው ሆኖም ግን ሁለቱ ጥንዶች ተግባብተው ማርኮም በወቅቱ የሶስት እናት ልጆች የነበሩትን መምህርቱን ማግባታቸው ነው የተነገረው ምርቶቻቸው በጤና ላይ ጉዳት የሚያደርሱ ስድስት የውሃና የከረሜላ አምራሽ ንግድ ፍቃድ ተሰረዘ በህብረተሰብ ጤና ላይ ጉዳት ያደርሳሉ ባላቸው ስድስት የከረሜላና የውሃ አምራሽ ኩባንያዎች ላይ እርምጃ መውሰዱን የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታወቀ ባለስልጣኑ በክትትልና ቁጥጥር ስራው ለህብረተሰቡ ጤና እስኪናቸው ያላቸው፣ ያላቸውን አራት የከረሜላና ሁለት የታሸገ ውሃ አምራችና አስመጪዎች የንግድ ፍቃድ መሰረዙን ገልጿል የባለስልጣኑ የምግብ አምራቾች ቁጥጥር አስተባባሪ አቶ ገረመው ጣሰው እንደገለጹት በድርጅቱ ላይ እርምጃ የተወሰደው በመቶ ዘጠና ሀገር በቀል የምግብ አምራችና ላኪዎች ላይ ባካሄደው የቁጥጥርና የክትትል ስራ ነው የስድስቱም ድርጅት ምርቶች ለህብረተሰቡ ጤና እስኪ ሆኖ በመገኘቱ ከገበያ እንዲወገዱ ተደርጓል ብለዋል የባለስልጣኑ የህዝብ ግንኙነት ኃላፊ አቶ ሳምሶን አብርሃ እርምጃ ከተወሰደባቸው ድርጅቶች መካከል የከረሜላ አምራችና አስመጪዎቹ ግሪንሼር ስዊት ወርልድ እና ኤትፊት ሲሆኑ ሪል ወተር እና ገንድሮ ወተር ደግሞ ሁለቱ ፈቃዳቸውን የተነጠቁ አምራቾች ከስድስቱ አምስቱ መሆናቸውን ተናግረዋል አንዱን ከረሜል አምራች ስም እንዲናገሩ እዚያ ለሁለቱም የተቋሙ ኃላፊዎች ቢያቀርብም መረጃውን እንዳላገኘ ጠቅሷል ድርጅቶቹ ከመታገዳቸው በፊት ማስጠንቀቂያ እንደደረሳቸው የተናገሩት አቶ ገረመው ማስጠንቀቂያውን ተቀብለው ለማሻሻል ባለመፈለጋቸው እርምጃ መወ ወሰዱን አስረድተዋል በተመሳሳይም ለ16 ምግብ አምራችና አስመጪዎች ባለስልጣኑ የማስጠንቀቂያ ደብዳቤ መስጠቱንም ነው የተናገሩት የማስጠንቀቂያ ደብዳቤ ከተሰጣቸው ድርጅቶች ስምንቱ የምግብ አስመጭና ላኪ ሲሆኑ ስምንቱ ደግሞ አምራች መሆናቸውን ጠቅሰዋል ከነዚህ በተጨማሪም 28ቱ የተለያዩ አምራሽ ድርጅቶች ላይም ምርቶቻቸው ጥራትና ደረጃቸውን ያልጠበቁ በመሆኑ ከተሰራጩት ገበያ እንዲሰበስቡ በማድረግ እገዳ እንደተጣለባቸው ተናግረዋል ጆን ማክፌ በቀላሉ የማይበረበር ስማርት ስልክ በዚህ ዓመት ለገበያ ይቀርቧል ተባለ በአለማችን ላይ ስማርት ስልኮች ለሳይበር ዘራፊዎች መጋለጣቸው ለበርካቶች የራስ ምታት እየሆነባቸው ነው የኑቶሬስ ፈጣሪውና የዓለማችን ትልቁ የቴክኖሎጂ ደህንነት ኩባንያ ለዚህ መፍትሄ የሚሆን አዲስ ሀሳብ ይዤ መጥቻለው እያለ ይገኛል የኩባንያው ባለቤት ጆን ማክፌ ደህንነቱ በጣም የተጠበቀና የእውነት የግላችን ብቻ የሆነ በስማርት ስልክ ይዤ የመምጣት እቅዳለኝ ሲልም አስታውቋል ጆን ማክፌ የሚል መጠሪያ የተሰጠው ይህ ስማርት ስልክ ለገበያ በሚቀርብበት ጊዜም 1100 የአሜሪካ ዶላር የመሸጫ ዋጋ ተቆርጦለታል። ስማርት ስልኩን ልዩ ያደርገዋል ካላችሁ ደግሞ ስልኩ ላይ ያለና ለብሉቱዝ እና ዋይፋይ የሚያገለግል አንቴናን እንዲሁም ያለንበትን ቦታ የሚጠቁም ጂኦ ሎኬሽን በፈለግነው ሰዓት ለመክፈትና ለማጥፋት የሚያስችል ቴክኖሎጂ የተገጠመለት በመሆኑ ነው የስልኩ ፈጣሪ ማክፌ በሰጠው አስተያየት በስልኩ የጀርባ አካል ላይ ማብሪያና ማጥፊያ የተገጠመለት ሲሆን ይህም በፈለግነው ሰዓት ስልኩን ከባትሪው ላይ ለማለያየት የዋይፋይ የጂኦ ሎኬሽንና የብሉቱዝ አንቴናን ለመዝጋት እንዲሁም የስልኩን ካሜራ ና ማይክሮፎን ከአገልግሎት ውጭ ለማድረግ የሚያስችል ነው ጆን ማክፌ የሚል መጠሪያ የተሰጠው ይህ ስማርት ስልክም በያዝነው የፈረንጆቹ 2017 ለገበያ እንደሚቀርብ ተገልጿል የድርቅ ቁጥር ወደ 77 ሚሊዮን አሻቀበ ለጋሽ ሀገራት ለአደጋው ምላሽ እየሰጡ አይደለም በሀገሪቱ የድርቅ አደጋ ተረጆች ቁጥር ከ56 ሚሊዮን ወደ 778 ሚሊዮን ማሻቀቡን የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ ለአዲስ አድማስ ያስታወቁ ሲሆን መንግስት እያቀረበ ካለው እርዳታ ውጪ ለጋሽ ድርጅቶች በሚፈለገው መጠን ለአደጋው ምላሽ እየሰጡ አይደለም ብለዋል ኮሚሽኑ ባለፈው ጥር ወር 56 ሚሊዮን ሰዎች እርዳታ እንደሚፈልጉ መግለጹ የሚታወቅ ሲሆን በአሁኑ ወቅት ከ2 ሚሊዮን በላይ በመጨመር የተረጂዎች ቁጥር ወደ 77.8 ሚሊዮን ማሻቀቡ ታውቋል የተረጂዎች ቁጥር በከፍተኛ መጠን የጨመረው በኦሮሚያ ክልል ሲሆን ተጨማሪ 1.5 ሚሊዮን ዜጎች እርዳታ ጠባቂ ሆነዋል በደቡብ ክልል 203000 እንዲሁም በአማራ 304000 ተጨማሪ ተረጃዎች መገኘታቸውን ኮሚሽነሩ ገልጸዋል በኦሮሚያ ክልል ቁጥሩ በተጠቀሰው መጠን ሊጨምር የቻለው ከድርቁ ጊዜ መራዘም ጋር በተያያዘ ና በአንዳንድ አካባቢዎች ከመስከረም እስከ ህዳር ባለው ወቅት ውርጭ መከሰቱን ተከትሎ የሰብል ውድመት በመድረሱ እንደሆነ የጠቆሙት ኮሚሽነሩ በደቡብ ክልል ደግሞ ከድርቁ ከጊዜ ወደ ጊዜ መጠናከር ጋር ተያይዞ የተረጆች ቁጥር መጨመሩን አስረድተዋል በአማራ ክልል ከ300 በላይ ዜጎች እርዳታ ጠባቂ የሆኑት ከድርቅ ጋር በተያያዘ ሳይሆን በውርጭና በጎርፍ እንዲሁም በበረዶ ዝናብ ሳቢያ ሰብላቸው በመውደሙ እንደሆነ የኮሚሽኑ መረጃ አመልክቷል ከሚያዚያ ጀምሮ በዚሁ ስሌት መሰረት ለተረጂዎች እርዳታ እየቀረበ መሆኑን ያስታወቁት ኮሚሽነሩ የአሜሪካ መንግስት ከለገሰው የ114 ሚሊዮን ዶላር እርዳታ ውጪ ጎልቶ የሚጠቀስ ሌላ እርዳታ ከለጋሽ መንግስታት አለመገኘቱን ጠቁመው መንግስት ችግሩን በራሱ አቅም ለመወጣት እየጣረ ነው ብለዋል በመጋቢት ወር ይጠበቅ የነበረው የበልግ ዝናብ ሁኔታ ምን ያህል እንደነበር በግንቦት ወር መጨረሻ ተገምግሞ በሰኒወር የተረጆች ቁጥር ላይ ክለሳ የሚደረግ ሲሆን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል ኮሚሽነር ምትኩ ካሳ ጠቁመዋል አገሪቱ በ50 አመታት ውስጥ አይታው አይታወቅም የተባለው ድርቅ የተከሰተው በ 207 ና 208 ሲሆን በወቅቱ ዓለም አቀፍ ተቋማት የተረጆችን ቁጥር ወደ 15 ሚሊዮን አድርሰውት ነበር መንግስት በበኩሉ 101 ሚሊዮን መሆኑን መግለጹ ይታወሳል የህዋ ሳይንስ ምሁሩ የቀብር ስነ ሥርዓት ተከናወነ በድንገተኛ የልብ ህመም ሕይወታቸው ያለፈው የስነ ህዋ ሳይንስ ተመራማሪውና የኢትዮጵያ የህዋ ሳይንስ ማህበር መስራች የነበሩት ዶክተር ለገሰ ወትሮ የቀብር ስነ ስርዓት ትናንት በአዲስ አበባ ጴጥሮስ ወጳውሎስ ቤተ ክርስቲያን ተፈጽሟል በአዲስ አበባ ዩኒቨርሲቲ የፊዚክስ ትምህርት ክፍል መምህርና የስነ ህዋ ሳይንስ ተመራማሪ የነበሩት ዶክተር ለገሰ ወትሮ ለበርካታ አመታት በስነ ህዋ ሳይንስ ላይ ግንዛቤ የሚያስጨብጥ የሬዲዮ ፕሮግራም በማቅረብም ይታወቃሉ የኢትዮጵያ ሳይንስ አካዳሚና የአፍሪካ አስትሮኖሚ ማህበር መስራችም ነበሩ የዓለም አቀፍ የአስትሮኖሚ ማህበር አባል የነበሩት ዶክተር ለገሰ አራት መቶ ስልሳ አመት የቆየውን የጂኦ ማግኔቲክ ፊልድ ሪቨርስ አልንቆቅልሽም በመፍታት እንደሚታወቁ ተጠቁሟል ለዶክተር ለገሰ ወትሮ ወዳጅ ዘመዶችና ለመላው አድናቂያቸው ሶደር መጽናናትን ይመኛል መንግስት ሂልተን ሆቴልን ለመሸጥ በወራት ጊዜ ውስጥ ጨረታ ለማውጣት እየተዘጋጀ ነው ሻንግሪላን ጨምሮ በርካታ ኩባንያዎች ፍላጎት አሳይተዋል በኢትዮጵያ የመጀመሪያው ባለ ኮከብ ሆቴል የነበረውን ሂልተን ሆቴልን ለመሸጥ የመንግስት የልማት ድርጅቶች ሚኒስቴር ከሦስት ወራት በኋላ ጨረታ ያወጣል ተብሎ እየተጠበቀ ነው በዚህ ጨረታ ለመሳተፍ ከአስር ያላነሱ ሀገር በቀልና አለም አቀፍ ኩባንያዎች እየተጠባበቁ መሆኑ ታውቋል ሂልተን አዲስ አበባን የራሳቸው ለማድረግና ፍላጎት ካሳዩ ኩባንያዎች መካከል ሰንሻይን ግሩፕ መቀመጫውን ሆንግ ኮንግ እና ዱባይ እያደረጉት ሻንግሪላ እና አልቦዋርድ ኢንቨስትመንት ይገኙበታል ሰንሻይን ግሩፕ መስቀል አደባባይ አካባቢ ማሪዮት ሆቴልን በዚህ ዓለም አቀፍ የንግድ ስያሜ ቦሌ መዳን ዓለም አካባቢ ተጨማሪ ሆቴል እየገነባ ነው ከዚህ በተጨማሪም በሐዋሳ በሂልተን ሆቴል ስያሜ የሚተዳደር የሆቴል ፕሮጀክት ነድፏል መቀመጫውን ሆንግ ኮንግ በማድረግ የመጀመሪያውን ሆቴል በሲንጋፖር በመገንባት ወደ ሆቴልና ሪዞርት ቢዝነስ የገባው ሻንግሪላ በርካታ ሀገሮች 9 ሆቴሎች ሆቴሎችና ሪዞርቶችን ያስተዳደራል ይሄ ግዙፍ አለም አቀፍ ኩባንያ ሂልተን ሆቴልን ለመግዛትና ተጨማሪ አዲስ ሆቴል በአዲስ አበባ ለመገንባትም ለመንግስት ጥያቄ ማቅረቡን የሪፖርተር ምንጮች ጠቁመዋል ሶስተኛው ኩባንያ አልቦዋርድ ኢንቨስትመንትስ ነው ይሄ ኩባንያ ቀደም ሲል አልከሪፍ ሆቴል ኢትዮጵያ ኩባንያ መስቀል አደባባይ የገነባቸው ሁለት የሆቴል ፕሮጀክቶች በ25 ሚሊዮን ዶላር በመግዛት ኢትዮጵያ ገብቷል ሁለቱ ሆቴሎች 1232 ካሬ ቦታ ላይ ያረፉ ናቸው ይሄ ኩባንያ ሂልተን ሆቴልን ለመግዛት ለጠቅላይ ሚኒስቴር ጽፈት ቤት ጥያቄ አቅርቧል መንግስት ከተለያዩ አቅጣጫዎች ጥያቄ ቢቀርቡለትም ሆቴሉን በግልጽ ጨረታ ለመሸጥ አቋም በመያዙ ሀገር በቀልና አለም አቀፍ ኩባንያዎች በጨረታው ለመሳተፍ ፍላጎት ማሳየታቸውን ለማወቅ ተችሏል የአሰንሻይን ግሩፕ እና ባለቤት ዋና ሥራ አስፈጻሚ አቶ ሳሙኤል ታፈሰ በጥቂት ወራት ውስጥ በሚወጣው ጨረታ ለመሳተፍ እየተዘጋጁ መሆኑን ለሪፖርተር አረጋግጠዋል መንግስት የተለያዩ ኩባንያዎች ሂልተን አዲስ አበባን በድርድር ለመግዛት ጥያቄ ቢቀርብለትም ጥያቄዎቹም ባለመቀበል ሂልተን አዲስ አበባን በግልጽ ጨረታ እንዲሸጥ ለመንግስት የልማት ድርጅቶች ሚኒስቴርና በብሔራዊ ፕላን ኮሚሽን ኮሚሽነሪና ገርደሴ ለሚመራው የሂልተን ሆቴል ስራ አመራር ቦርድ ትእዛዝ ሰጥቷል መንግስት እዚህ ውሳኔ ላይ ሊደርስ የቻለው አገር በቀል ኩባንያዎች ለገነባቸው ሆቴሎች የማኔጅመንት ስራውን አለም አቀፍ ሂልተን እንዲያስተዳድርላቸው በሚፈልጉበት ወቅት ሂልተን በጼ ኃይለስላሴ ዘመን ከመንግስት ጋር የገባውን ውል ሌሎች ሆቴሎች በሂልተን ስም እንዳይተዳደሩ የሚከለክል በመሆኑ መንግስት ውሳኔ እንዲሰጥ ጥያቄ በመቅረቡ ነው በዚህ ምክንያት በተለይ ሰንሻይን ግሩፕ ና ጻሜክስ ሆቴል ቢዝነስ ኩባንያ ለጠቅላይ ሚኒስቴር ጽፈት ቤት ፍላጎታቸውን ማቅረባቸው ታውቋል በአሁኑ ወቅት ላለፉት አምሳ አመታት ሆቴሉን ሲያስተዳድር የቆየው ሂልተን ከኢትዮጵያ መንግስት ጋር የገባው ውል ሊጠናቀቅ ከሁለት አመት ያነሰ ጊዜ ወይም አንድ አመት ከስምንት ወር ብቻ የቀረው ስለሆነ መንግስት ሁለት መሠረታዊ ውሳኔዎችን አሳልፏል የመጀመሪያው በሂልተን ወርልድ ዋይድ ኩባንያ የንግድ ስያሜ መተዳደር የሚፈልጉ የሆቴል ፕሮጀክቶች መተዳደር እንደሚችሉ ሁለተኛው ደግሞ መንግስት በሆቴልና ቢዝነስ ውስጥ የሚቆየው አስገዳጅ ሁኔታ ስለሌለ ሂልተን አዲስ አበባም በግልጽ ጨረታ እንዲሸጥ ወስኗል በዚህ መሰረት ሆቴሉን ለገበያ ማቅረብ የሚያስችሉ የጨረታ ሰነዶች ዝግጅት እየተካሄደ መሆኑ ታውቋል ባለ ባል 12 ወለል ከፍታና በላሊበላ ቅርጽ ውብ ተደርጎ የተገነባው ሂልተን አዲስ አበባ በ 600 ካሬሜትር ቦታ ላይ ያረፈ ነው ሙሉ በሙሉ የኢትዮጵያ መንግስት ንብረት የሆነው ሂልተን በቅድሳት የተደረገለት ባለመሆኑ እንዲሁም የማብሰያና የእንግዳ ክፍሎች አያያዝ ላይ በቅርቡ በተባበሩ መንግስታት ድርጅት የዓለም ቱሪዝም ድርጅት ባለሙያዎች በተካሄደ ምዘና አነስተኛ ንጥብ በማግኘቱ ባለሶስት ኮከብ ሆኖ መመደቡ ይታወሳል